እኔ ከሞጆ ነው የመጣሁት አለማየ ደነገጡ ነኝ በ22 ከፍተኛ የሽንት መታወክ ገጥሞኝ እና በጣም ተጨናነቂ ከዛ ሐኪም ቤት እጂ አንትራሳውንድ እንድነሳ ተደርጎ አንትራሳውንድ ስነሳ የቱቦ የሽንት እጢ ነው እና ቶሎ ወደ ኦፕሬሽን መሆን አለበት ብለውኝ በጣም ተደናግጬ እኔ እዚህ ገንዘብ የለኝ ህክምናውም እንዴት ኦፕሬሽን መሆን አልችልም እያልኩ ሳብሰለስል እንደዚሁ ወንድሜ በዚሁ ተመሳሳይ ችግር ገጥሞት ቻናል አንዳንዴ እየከፈቱ እከታተላለሁ በሚደረገው ፈውስ በጣም እየረካው እከታተል ነበር እና ያ ነገር ሲከፍተው ራሱ መጣ እና ይሄ ነገር ለኔ መልእክት ነው ራሱ አልኩና እዛ መሄድ አለብኝ አልኩ አንድ ልጅም ነበረች አማኝ ነች እሄድ ስጸልይም ሳጸልይም የሞት እንትን ነው ውስጥ ነው ያለው ብላ ሷን ገፋፋችኝ እኔም ተነስቼ መጣሁኝ እና መጣሁኝ በ25 መጣሁኝ መጥቼ እዛ አካባቢ ነበር አሁን እዛ አካባቢ ነው ቁጭ አልኩት ቁጭ እንዳልኩ ነቢይ ደረሰ ቀጥ ብሎ መጣና ምን ሆነ ነው አለኝ ሽንቴ በፕላስቲክ በርግጥ ወደ ውጭ አላረኩትም በሱሪ ውስጥ ነበረ እና በሱ ነበር መጠቀመው ምን ሆነ ነው አለኝ እንዲህ እንዲህ ሽንት ከልክሎኝ ነው አልኩት ናውጣ ወደ መድረክ አለኝ አወጣኝ ከዛ ነው ከየት ሀገር መጣ ከሞጆ ነው የመጣው ምንድነው ዶክተር ያለ እጢ የምን እጢ ነው አለ የሽንት ቧንቧ የሽንት ቧንቧ ና ኦፕሬሽን መሆን አለበት አሉ አዎ ታምናለህ ግን ዛሬ አዎ የትም አልሄድም ብዬ በቃ መጣው እዚህ ዛሬ ታሪክ ይቀየራል አዎ ቤተሰቦች እንኳን አንዳንዶቹ ሂድ ተውት እንስሉኝ ና ሂድሳ ጋ ትንቢት የመጣላቸው ሰዎች ጋር ያው ቃል ሲያወጣ አትሞትም ወኖላ አላለኝ ተቀብያለሁ እሺ አልኩት የእግዚአብሔር መንፈስ አሁን ታምራት ያረጋል አባቴ እግዚአብሔር አምላክ እንደዚህ አለኝ አትሞትም አሜን ተስፋ እንዳትቆር አሜን ኢየሱስ ይባረክ አሜን ሄድኩ ከዛ በኋላ ያው ሽንቴ በሁለተኛው ቀን ነው በሶስተኛው ቀን እንደውም በቱቦ ላይ የመጣ ግፊቱ እየጨመረ እንትስል ጊዜ ሄድኩና በቃ አሁን የፈውስ ምልክት እየታየኝ ነው ተዝጣዚው ምንም እየተወኝ ነው ለቀቅ እያደረገኝ ነው ስለዚህ አውጣልኝ አልኩት ተው በኋላ ትቸገራለህ ትንሽ ቆይልህ ምናምን አለ አይ ችግር የለውም እኔ ፈውስ እያገኘሁ ነው ስለዚህ አውጣልኝ አልኩት አወጣልኝ ከዛ ምንም ችግር የለም አላጋጠመኝም እየሸናው በስርዓቱ መሽናት ጀመርኩ ኦ ክብር ለጌታ ይሁን ትዝ ይለኛል እዛ ጋር ነበር አለ የተቀመጥከው አዎ እግዚአብሔር በስምህ ጠርቶ እግዚአብሔር ታሪክን እንደቀየረ ነግሮ ብዙ ነገር ነግሮ አዎ እግዚአብሔር አምላክ እንደፈወሰ ነገረ ዶክተር ግን ሪፖርቴን ሁሉ አሳይተና ዶክተር የሽንት ቧንቧ ነው ብሏል በካቲተር ነበርክ ያለው አሁን ግን ተመልከቱ ለጌታ ለኢየሱስ ክርስቶስ ክብር እንደማንኛውም ሰው በጣም የሚገርም ነው ሰይጣን ሰዎችን ማዋረድ ስራው ሰው በትክክለኛው መንገድ መሽናት ሲገባው ላስቲክ ገብቶብለት ሽንቱ እየተጠራቀመ በላስቲክ እየተደፋ ሰውን እንዲያርጎ መግደል ነው የሚፈልገው የተወጋ ይሆን አሜን ኢየሱስ ግን እንደዚህ ያዋርዳል ጠላቶቻችሁን እንደዚህ ያዋርዳል አሜን ፈውስ እንደዚህ ያረጋል ለጌታ ከፍ ያለ እልልታና ጭብጨባ ዛሬም ኢየሱስ ይፈውሳል አሜን እግዚአብሔር ይባረክ አሁን ነጻ ነህ አሜን ነጻ ነህ ለጌታ ለኢየሱስ ክርስቶስ ክብር እግዚአብሔር ምስክርነትን ያጽና እጆቻችሁን አንሱና በኢየሱስ ስም ፈውስ ለዘላለም ይጽና በሉ አሜን አሜን ተፈውሳል ማንኛውም በሽንት ቱቦ ላይ የተወረወረ የሰይጣን ፍላጻ ፓራላይዝ አርጋዋል አሜን ሽባ አርጋዋል ለዘላለም አንተ ላይ ይመጣም ፈውስ ጸና አሜን ደስ ይያለ እግዚአብሔርን አመስግን ከየት ሀገር መጣ ከሞጆ ነው የመጣው እንደው ዶክተር ያለ እጢ የምን እጢ ነው አለ
ይሽንትንት ቧንቧ ያው ሽንት ቧንቧ አዎ እና ኦፕሬሽን ሆን አለበት አሉ አዎ ታምናለህ ግን ዛሬ አዎ የትም አልሄድም ብዬ በቃ መጣው እዚህ ዛሬ ታሪክ ይቀየራል አዎ ቤተሰቦች እንኳን አንዳንዶቹ ይሄድ ተውት እንድትሉኝ እና ሄድሳ ጋር ትንቢት የመጣላቸው ሰዎች ጋር ራባጋዲያ ቡሲላ ባራዲያ ኦማማጋኒ ቤሲሪ ባራባጃ ቤክሊ ማኔ ማኔ ጠጋነ ግራለ ተጋባ ኢየሱስ የተባረከ ይሁን የእግዚአብሔር መንፈስ አሁን ታምራት ያረጋል አባቴ እኔ ከሞጆን ስማኝ ከሞጆን የመጣው ሰምቻለሁ ከሞጆን የመጣው ሐኪም እንደዚህና እንደዛ ብሎሃል አሁን ስማኝ አሁን ምን ነግረን ነገር ታምናለህ ያ እጤ ያለ ተብሏል አላው ስለዚህ ያ ነገር ሊዘጋ ነው ተብሏል ተዘግቷል የእግዚአብሔር ልጅ ኢየሱስ ክርስቶስ አሁን ታምራት ያረጋል በቱ አሜን በቱቦ አሜን ተቀመ በካቴተር የሚሸረው ሰውዬ የተፈወሰውን አይታል እዚ እሱንም አይቼ አይቼ ነው እሱን የፈወሰ ያው ጌታ አንተን ይፈውሳል አሜን አሜን ምክንያቱም የእግዚአብሔር መንፈስ ማዲ ሌኖ ብራሺያ ካፓሬ ባዲያ ሪማ ኮቫዲያ ማሲያ ፖ ማማኖ ብራሺያ አይቼ ነው እግዚአብሔር አምላክ እንደዚህ ያለኝ አትሞትም አሜን ተስፋ እንዳትቆር አሜን ኢየሱስ ይባረክ አሜን አሌክስ አለማየው ማን ነው አለማየው እኔ ነኝ አንተ ራስህ አዎ እሺ ታምናለህ አሁን ምን ልወቃል አዎ አዎ ጆችን ዘርጋ አምናለሁ እኔ ነኝ ያዘው ጂሰስ ደም ነው የሚሸነው ደም ነው የሚሸነው አዎ ደም ነው እንካ ክፈት ክፈት ዋጣው ጌታና መስክን አምጣጀን አምጣጀን ሆነ በልስቲ ሆነ እልልታ ጭብጨባ ለጌታ ለኢየሱስ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ Thank you.